እጅግ ጠቃሚ የሆኑ የኤክሴል ላይ ሰዓት ቆጣቢ ዘዴዎችን አብረን እንማራለን። እንደምን ቆያችሁ ውድ የቴክቲ ቻናል ተከታዮች፣ በዛሬው ቪዲዮ ላይ እጅግ በጣም ጠቃሚ ሰዓታችሁን የሚቆጥቡ ቱሎችን አሳያችኋለሁ። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ፣ የደወል ምልክቱን ይጫኑ። የመጀመሪያው ፕሮዳክት ኤክስፓየር ሲያደርግ በቀላሉ አለርት እንዲያደርግላችሁ የሚያደርግ ኤክሴል ቱል ማቀናጀት ነው። ይህን ለማቀናጀት ደግሞ የዛሬው ቀን ያስፈልጋቸዋል፣ ፕላስ ደግሞ እቃው ኤክስፓየር የሚያደርግበት ቀን ያስፈልጋቸዋል። ከራሱ ከእቃው አናት ላይ ወይም ከተለያየ ቦታዎች ላይ ኤክስፓየር ዴት አለ፣ እሱን ማስቀመጥ ትችላላችሁ። ስለዚህ እንደምትመለከቱት እዚህ ጋ ለምሳሌ እዚህ ጋ ኤክስፓየር ዴት አለ፣ እዚህ ጋ ደግሞ ዴይ ሌፍት አለ። ሌላኛው ደግሞ አለርት የምናስቀምጥበት ቦታ ነው ማለት ነው። እዚች ጋ የዛሬውን ቀን ለማወቅ ከኪቦርዳችሁ ላይ ኮንትሮልን እና ሰሚኮለንን ብትይዙ በቀላሉ የዛሬውን ቀን ያመጣላችኋል ማለት ነው። የዛሬውን ቀን ካገኛችሁ ብዙ ጊዜ እቃ ኤክስፓየር የሚያደርገው ካለንበት ወይ ሁለት ዓመት ወይ ሶስት ዓመት ወደፊት ስለሚሆን እዚች ጋ ትመጡና እዚህ ኳለስቱ ብላችሁ ኤክስፓየር የሚያደርግበት ቀን ሲቀነስ የዛሬውን ቀን ትላላችሁ። የዛሬውን ቀን ግን ስትጠቀሙ አብሶሊት ሪፈራንስን ብትጠቀሙ የተሻለ ነው፣ ምክንያቱም የዛሬው ቀን ለሁሉም ስለሚጠቅም ማለት ነው። ስለዚህ ይህን ለማድረግ ደግሞ ከኪቦርዳችሁ ላይ ኤፍኤንን እና ኤፍ4ን መንካት ትችላላችሁ። ከዛ ኢንተር ትላላችሁ። እቺ ለምሳሌ አንድ ቀን ነው የቀራት። የመጀመሪያ ለሁሉም ለማዳረስ ፊላንድልን ተጠቅማችሁ ማዳረስ ትችላላችሁ። እንደምትመለከቱት የቀሩትን ቀኖችን እና ኔጋቲቭ የሆኑ ቀናቶችን ወይም ያለፈባቸውን ቀናቶችን ያስቀምጣል። ከዛ በኋላ ደግሞ ቀን አልፎበታል የሚለውን እንዲያስቀምጥ ለማድረግ እዚች ጋር ሲኳልስቱ እንልና ኢፍ ብላችሁ ብራኬት ትከፍቱና ኢፍ የቀረው ቀን ወይም ዴይ ሌፍት የሚለው ሲ5 እዚች ጋር ያለችው ሲ5 ናት ወይም ዴይ ሌፍት ምንላት ሌዛን እንልና ዜሮ እንላለን። ከዜሮ የሚያንስ ከሆነ ያ እቃ ኤክስፓየርድ እንደሆነ ማድረግ አለብን። እዚች ጋር ኤክስፓየርድ እንላለን። ኤክስፓየርድን ስትጽፉ ካራክተር ስለሆነ በደብል ኮት ውስጥ ብትጽፉ የተሻለ ነው። ከዛ እንቀጥላለን። አሁንም ኢፍ እንልና ሲ5 እዚች ጋር ሲ5 የቀረው ቀን ሌዛ ነው ሪኳልቶ እዚህ ጋር የምትጠቀሙት ቀን እናንተን አለርት እንዲያደርግላቸው የምትፈልጉበትን ቀን ነው። ለምሳሌ 60 ቀን ሲቀር ንገረኝ፣ 10 ቀን ሲቀር ንገረኝ፣ ወይም 30 ቀን ሲቀር ንገረኝ ለማለት ከፈለጋችሁ እዚህ ጋር ቀኑን ማስቀመጥ ትችላላችሁ ማለት ነው። ስለዚህ ለምሳሌ እኔ ስለዚህ 10 ቀን ሲቀር ንገረኝ ካልኩ በኋላ ኮማ ብዬ እዚች ጋር 10 ቀን ውስጥ ያለው ሁሉ ቅርብ ጊዜ ኤክስፓየር እንደሚያደርግ አለርት እንዲያደርግልን እናደርጋለን ማለት ነው። ከዛ ደብል ኮቷን እንዘጋለን። እነዚህ ሁለቱ ኮንዲሽኖች ካልሆኑ ኦንታይም ላይ ነው ማለት ነው። ምንም ኤክስፓየርም አልሆነም ጊዜው ገና ነው ማለት ነው። ስለዚህ ኦንታይም ብለን እንጽፋለን። ከዛ የከፈትናቸውን ብራኬቶችን ሁሉ እንዘጋቸዋለን ማለት ነው። ይህን ጨርሰናል። ከዛ በኋላ ኢንተር ስር ይሄን ይሰጠኛል ማለት ነው። ይህን ለሁሉም ለማዳረስ ለሁሉም ላይ እንደዚህ ድራግ አድርጋችሁ በፊላንድል መጠቀም ትችላላችሁ ማለት ነው። ለሁሉም ከለሮችን እንዴት እንደሰጠው ለማሳየት እዚህ ጋር ለምሳሌ ኤክስፓየርድ ሱን የሆኑ ነገሮች ወይም ኤክስፓየር ሱን የሆኑ ነገሮች ሁሉ ክሊክ ታደርጉና ሆም ላይ ትሄዳላችሁ። ኮንዲሽናል ፎርማቲንግ ላይ ትሄዱና ሃይላይት ሴልስ ሩል ምትላለች ሩል ላይ ትገቡና ቴክስት ዛት ኮንታይን ትላላችሁ። ቴክስት ዛት ኮንታይን ላይ ትገቡና እዚች ላይ ኤክስፓየር ሱን ላይ ክሊክ ታደርጋላችሁ። ኤክስፓየር ሱን የሚያደርገው ከለር ምን ይሆን የሚለውን አጀስት ታደርጋላችሁ። ለምሳሌ ኤክስፓየር ሱን የሚያደርገው በብጫ ከለር ይሁንልኝ ማለት ትችላላችሁ። እዚች ጋር የሎ ፊል ዊዝ ዳርክ የሎ ቴክስት ትላላችሁ። ከዛ ኦኬ ትሉና ይሄን ለሁሉም እንዲያዳርስ ከፈለጋችሁ ኤክስፓየር ሱን የሚያደርጉ ነገሮችን ሁሉ በዚህ ከለር ያደርግላችኋል ማለት ነው። ለምሳሌ ኦን ታይም ላይ ያለውን ደግሞ በግሪን ከለር እንዲያስቀምጥልኝ ከፈለግ ሆም ላይ እገባለሁ። አሁንም ኮንዲሽናል ፎርማቲንግ ሃይላይት ሴልስ ኤንድ ሩልስ ዛ ቴክስት ዳት ኮንቴይን ትላላችሁ። ከዛ ኦን ታይም ላይ ትሄዱና እዚች ላይ ግሪንን ብትጠቀሙ ጥሩ ነው። ግሪን ያለበት ፕላስ ቴክስቱ ደግሞ ዳርክ ግሪን ያለበት ቢሆን የተሻለ ነው። ከዛ በኋላ ለሁሉም እንዲዳረስ እንደዚህ ወደ ታች ትጎትታላችሁ። ከላይ መጀመር ትችላላችሁ፣ ችግር የለም። እዚህ ጋር ጽሁፉ በተቀያየረ ቁጥር እንደፈለገ እንዲል ማድረግ ትችላላችሁ። ኤክስፓየርድ ያደረገውን ደግሞ በቀይ ለማድረግ ሆም ላይ ትገቡና አሁንም ሃይላይት ሴልስ ሩል ምትል ላይ ትገባላችሁ። ቴክስት ዛት ኮንቴይን ትላላችሁ። እዚች ላይ ኤክስፓየርዷ ላይ ክሊክ ታደርጋላችሁ። ላይት ሬድ ወይም ሬድ እንዲጽፍ ማድረግ ትችላላችሁ ማለት ነው። ከዛ ኦኬ ትላላችሁ። ለሁሉም እንዲዳረስ ወደ ታች መጎተት ትችላላችሁ። ይሄ በጣም በጣም ይጠቅማችኋል ብዬ አስባለሁ። ሌላኛው ዳታ ቫሊዴሽን ይባላል። ዳታ ቫሊዴሽን ዳታውን እንደፈለግን አጀስት አድርገን ሰዎች ሲሞሉ እንዳይቸገሩና እኛ ባልነው መሰረት ዳታ እንዲሞሉ ይረዳናል ማለት ነው። እዚህ ጋር እንደምትመለከቱት ስም አለ፣ ማሪታል ስታተስ አለ፣ ዲፓርትመንት አለ፣ ክሬዲት ሊሚት አለ።
እዚህ ጋር ማሪታል ስታተስ ብዙ ጊዜ ማሪታል ስታተስ ያገባ ያላገባ ለመለየት ወይም የተፋታ ለመለየት ሲንግል ሜሪድ እና ዲቮርስድ ሚል አለ። እሱን መካኒዝም በድሮፕ ዳውን ሊስት ለመስራት ይረዳናል ማለት ነው። እዚህ ላይ ዳታውን ሙሉ ሴሌክት ታደርጋላችሁ። ለማስገባት የፈለጋችሁበት ቦታ ላይ ዳታውን ሴሌክት ታደርጉና ዳታ ላይ ትሄዳላችሁ። ዳታ ላይ ትሄዱና ዳታ ቫሊዴሽን ምትላለች እሷ ላይ ክሊክ ታደረጋችሁ በኋላ ሴቲንግ ላይ አሎ ላይ ትሄዱና አሎ ላይ ወደ ታች ሊስት ላይ ክሊክ ታደርጋላችሁ። ሊስት ላይ ክሊክ ካደረጋችሁ በኋላ እነዚህ ሊስቶችን መጻፍ ትችላላችሁ ወይም ሊስቶችን ሴሌክት አድርጋችሁ ማስገባት ትችላላችሁ። እኔ ልጻፍ። ስለዚህ ሲንግል ኮማ፣ በኮማ ነው የምትለዩት፣ አንዱን ከአንዱ የምትለዩት በኮማ ነው። እሱ ወደ ታች ዘርዝሮ እንዲያመጣ ስለፈለግን ማለት ነው። ሜሪድ ካልኩ በኋላ ከዛ ዲቮርስድ እላለሁ። ይህን ሁሉ ከጨረስኩ በኋላ ኦኬ ላለው ሌላ ምሰራው ነገር ስለሌለኝ እዚሽ ጋር እንደገባችሁ እዚህ ጋር በቀላሉ እንደፈለጋችሁ ዳታ ሴሌክት አድርጋችሁ እንድታስገቡ ይረዳችኋል። ዳታ ለሰዎች ሲሞሉ ምንም አይቸገሩም። የላካችሁትን ዳታ በቀላሉ እንደዚህ ሞልተው መጠቀም ይችላሉ ማለት ነው። ዲፓርትመንቶችም ካሏችሁ እነዛን ዲፓርትመንቶችን እዚህ ጋር ቀመጥበትን ቦታ ሙሉን ሴሌክት አድርጋላችሁ ዳታ ላይ ትገቡና ዳታ ቫሊዴሽን ትላላችሁ። አሁንም ሊስት ትመርጡና ዲፓርትመንቶችን እዚህ ጋር ሊስት ታደርጋላችሁ። ለምሳሌ አይስቲ ኮማ ብዬ አካውንቲንግ ብዬ ከዛ ቢዝነስ ማኔጅመንት ለምሳሌ ኮምፒውተር ሳይንስ ሲኤስ ብዬ እነዚህን ከጻፍኩ በኋላ ኦኬ ስል ለሁሉም እንደዚህ ሊስቶችን ያስገባልኛል ማለት ነው። ይሄ በጣም ጠቃሚ ነው። ለሰዎች የምታስሞሉት ዳታ ካለ ሰዎች ሳይቸገሩ ከሊስት ላይ ሴሌክት አድርገው ድሮፕ ዳውኑን እየነኩ መጠቀም እንዲችሉ ያደርጋችኋል ማለት ነው። ሌላኛው ቁጥርን ለመገደብ ለምሳሌ ከፈለጋችሁ እዚች ጋር መታችሁ ለምሳሌ ክሬዲት ሊሚት አለ። ክሬዲት ሊሚት ከ10,000 ብር በላይ እንዳይቀመጥ ወይም እንዳይገባ ከፈለግኩኝ እዚችን ዳታዋን ሙሉ ሴሌክት አደርጋለሁ። አሁንም ዳታ ላይ ትሄዳላችሁ። ዳታ ቫሊዴሽን ላይ አሁንም ክሊክ ታደርጋላችሁ። ዳታ ቫሊዴሽን ላይ ክሊክ ካደረጋችሁ በኋላ ሆል ነምበር ላይ ሴሌክት ታደርጋላችሁ። ሆል ነምበርን ሴሌክት ካደረጋችሁ በኋላ እዚች ላይ ዳታ ላይ ትገቡና ሌዛ ነው ሪኳልቱ ነው እኛ የፈለግነው። ምክንያቱም ከ10,000 እና እዛ በታች የሆኑ ብቻ ነው መቀበል ያለበት የኛው ሴል። ስለዚህ ይሄን 10,000 ብለን እናስቀምጣለን። 10,000 እጽፋለሁ። ስለዚህ 10,001 ቢል እንኳን አይቀበለውም ማለት ነው። ስለዚህ እዚች ጋር ያን ለሰዎች አለርት እንዲያደርግ ከፈለግን ኢንፑት መሴጅ እናስቀምጣለን። ሰዎቹ ዳታ ሲሞሉ እንዳይቸገሩ ኢንስትራክሽን እናስቀምጣለን። ፕሊዝ ኢንፑት ሌዛን ኦር ኢኳል ቱ 10,000 ብላችሁ ታስቀምጣላችሁ። ሰውየው ደግሞ ይህን ጥሶ ዳታ የሚሞላው ሰው ይህን ጥሶ ከተገኘ ኢረር አለርት እንዲያደርግ ኢንቫሊድ ኢንትሪ እንላለን። ኢንቫሊድ ኢንትሪ ካላችሁ በኋላ እዚች ላይ ኢንስትራክሽኑን እንዲያነብ ታዛላችሁ ማለት ነው። ፕሊዝ ሪድ ኢንስትራክሽን ትላላችሁ። ኢንስትራክሽኑን እንዲያነብ ታስገድዳላችሁ። ያለዛ ዳታውን መሙላት እንደማይችል ትናገራላችሁ። ከዛ በኋላ ሴቲንጉን ሞልታችኋል፣ ኢንፑት መሴጁን ሞልታችኋል፣ ኢረር አለርቱን ሞልታችኋል። ከዛ ኦኬ ትላላችሁ። እንደምትመለከቱት እዚህ ጋር ሰውየው ዳታ ለማስገባት ገና ሲመጣ መሴጁ ይመጣል። ፕሊስ ኢንፑት ሌዛን ኦር ኢኳል ቱ 10,000 ይላችኋል። ለምሳሌ እኔ 11,000 ብዬ ዳታ ብሞክር ዳታው ኢረር ነው የሚሆነው ማለት ነው። ኢንቫሊድ ኢንትሪ ይላችኋል። ቅድም የጻፍነው መሴጅ ይመጣል። ስለዚህ ሪትራይ ሲል ሰውየው ዳታ እንደገና እንዲሞክር ያደርገዋል ማለት ነው። ለምሳሌ 9,000 ብጽፍ 9,000 ይቀበላል። 10,000 ራሱን ብጽፍ 10,000 ይቀበላል ማለት ነው። ስለዚህ ይሄ በጣም ጠቃሚ ቱል ነው። ሌላኛው ኤክሴል ፎርም ይባላል። ኤክሴል ፎርም ለምሳሌ እዚህ ጋር ዳታ ስትሞሉ እንደዚህ እያላችሁ ነው ኤክሴል ላይ ዳታ የምትሞሉት። እንደዚህ ከምትሞሉ በቀላሉ እንድትሞሉ የሚያደርገውን ቱል ነው የምናየው። ይሄኛውም ኤክሴል ፎርም ይባላል። ኤክሴል ፎርም ብዙ ጊዜ ብዙዎቻችሁ ላይ ላይገባ ይችላል። እዚች ጋር እኔ ላይ ኪክ አክሰስ ላይ አለች። እንደኔው እንድትመጣ ከፈለጋችሁ የትኛውም ታብ ላይ ትሆኑና ራይት ክሊክ አድርጋችሁ ካስተማይዝ ሪበን ትላላችሁ። ካስተማይዝ ሪበን ላይ ከገባችሁ በኋላ እዚህ ፖፑላር ኮማንድስ ላይ ላይኖር ይችላል። እዚች ጋር ቹዝ ኮማንድስ ፕሮምት ምትላለች። ድሮፕ ዳውኗ ላይ ትገቡና ኦል ኮማንድስ ትላላችሁ። ኦል ኮማንድስ ላይ ወደ ታች ዝቅ ስትሉ ወደ ኤፍ አልፋቤት ስትሄዱ ፎርም ታገኛላችሁ። እዚች ጋር ፎርም አለች። እቺን ፎርም እናንተ አድ ትላላችሁ። እኔ ኦልሬዲ አድ ስላደረግኩኝ እዚህ ላይ የኔ ላይ አለ። እናንተ አድ ካላችሁ እዚች ጋር አድዋን ክሊክ ካረጋችሁ በኋላ ኦኬ ትሉና ኦኬ ብላችሁ ትወጣላችሁ። ኦኬ ካላችሁ ቀጥታ እዚች ጋር ፎርሟ ትመጣለች ማለት ነው። እቺ ፎርም በጣም ጠቃሚ ናት። ስለዚህ ሳሙኤር ዳታ ውስጥ የሆነ ቦታ ትሆኑና ፎርሟ ላይ ቀጥታ ሄዳችሁ ፎርሟ ላይ ክሊክ ታደርጋላችሁ። እንዲህ አይነት ፎርም ዳታ ኢንትሪ ፎርም ይመጣላችኋል። ይሄ አሁን ለምሳሌ ያለውበትን ሴል ያሳየኛል። ኔክስት እያለኩ ኔክስት እያለኩ ዳታውን ማየት እችላለሁ ማለት ነው። ይሄ ቀጣዩ ነው። እኔ ዳታ ለማስገባት ከፈለግኩኝ ኒው እላለሁ። ኒው እልና የምፈልገውን ዳታ አስገባለሁ ማለት ነው።
ለምሳሌ እዚህ ጋር የሆነ ዳታ ላስገባ ጀንደር ፊሜል ኬሽናል ማስተርስ ዲግሪ ስለዚህ ይሄን ዳታ ከሞላችሁ በኋላ ኒው ስትሉ ይሄ ዳታ አውቶማቲካሊ ኤክሴል ላይ ሲገባ ታያላችሁ ማለት ነው እዚህ ጋር የሞላሁት ዳታ አውቶማቲካሊ እዚህ ጋር ገብቷል ስለዚህ ብዙ ዳታዎችን እንዲያላችሁ እየሞላችሁ መሄድ ትችላላችሁ ስጨርሱ ክሎዝ ብላችሁ ማውጣት ትችላላችሁ እንደፈለጋችሁ ደግሞ ሌላ ጊዜም ስትፈልጉ ፎርማ ላይ ክሊክ ያደረጋችሁ ዳታ ማሙላት ትችላላችሁ ማለት ነው ሌላኛው የተማሪ የሚሆን የሰራተኛ አይዲ ካርድ እንዴት መስራት እንደምትችሉ የሚያሳይ ነው ለምሳሌ እንደዚህ አይነት አይዲ ጀነሬት ለማድረግ ከፈለጋችሁ በዚህ ሜተድ ጀነሬት ማድረግ ትችላላችሁ ማለት ነው አይዲ ክሬት ለማድረግ ብዙ አስቸግሮናል ብሎ ብዙ ሰው ስለጠየቀኝ ይሄን መጠቀም ትችላላችሁ ማለት ነው እዚህ ጋር አይሲቲ ብላችሁ የፈለጋችሁት ዲፓርትመንት ሊኖር ይችላል እዚህ ጋር ደግሞ ይር አለ ይር ስጽፉ ስላሽ እየተጠቀምኩ ነው እኔ ጻፍኩት እናንተ በፈለጋችሁት ሜካኒዝም መጠቀም ትችላላችሁ እዚህ ጋር አይዲ የሚጀምርበትን 001 ነው ያልኩት እናንተ 1001 ሊሆን ይችላል የፈለጋችሁት ዲጂት ሊሆን ይችላል እሱን ግን ስትጠቀሙ እኔ አሁን 00ን ከቁጥር በፊት ኤክሴል አይቀበለውም ያ እንድቀበል ያደረኩት እዚች ላይ ሆኜ ቴክስት እዚ ነምበር ሪበን ላይ መጥቼ እዚች ላይ ቴክስት ነው የመረጥኩት ወደ ታች ስትሄዱ እዚህ ጋር እንደፈለጋችሁ ለመጻፍ እንዲረዳ ቴክስትን ትመርጣላችሁ ማለት ነው እንደዚህ ነው የሰራሁት ይኛውን አይዲ ሚለውን ከዚያ እዚህ ጋር ተመጡና እዚህ ኳልስቱ እንላለን ኢዚ ኳል ቱ ካላችሁ በኋላ ኮንካትኔት የሚባለውን ፋንክሽን እንጠቀማለን እዚችው ገና ፋንክሽኑን ኮን ብላችሁ ስጽፉ ራሱ ያመጣላችኋል ታብ ነክታችሁ ማስገባት ትችላላችሁ ከዛ እዚች ጋር ዲፓርትመንቱን የጻፋችሁበት ቦታ ላይ ክሊክ ታደርጋላችሁ ያ ማለት ቢቱ ነው የኔ ላይ ስለዚህ ይሄ ቢቱ ለሁሉም አይዲ ቁጥሮች ስለሚጠቅም አብሶሉት ሪፈረንስን እንጠቀማለን ኤፍኤንን እና ኤፍ4ን ወይም ኤፍ4ን መጠቀም ትችላላችሁ ኮማ ትላላችሁ ይሄን 2015 ያለውን ወይም አመተ ምህረት ያለበትን እንጽፋለን እሱንም ለሁሉም ምን ስለሚጠቅም ኤፍኤንን እና ኤፍ4ን ወይም ኤፍ4ን ብትነኩ አብሶሉት ሪፈረንስ ይገባል አብሶሉት ሪፈረንስ መግባቱን መታወቁት ዶላር ሳይን አብሮት ስለሚገባ ከዛ ኮማ ትላላችሁ ኮማ ካላችሁ በኋላ እዚች ጋር አይዲያ ያለችበት 001 ያለችበት ላይ ክሊክ ታደርጋላችሁ ማለት ነው እኔ ዙም ስላደረኩኝ ይሄን ኮለመን ያዘው D2 ነው D2ን እጽፋለሁ D2ን ከጻፍኩ በኋላ ብራኬቴን እዘጋለሁ ማለት ነው ብራኬቴን ከዘጋው በኋላ ከኪቦርድ ላይ ኢንተር እነካለሁ ኢንተርን ስነካ በቀላሉ ለሁሉም አይዲ ጀነሬት አርጓል ማለት ነው ስለዚህ ለሁሉም ወደታች እንዲደርስ ከፈለኩኝ በፊል አንድ መጠቀም እችላለሁ ማለት ነው ስለዚህ ኮንካትኔትን ተጠቅመን ነው ይሄን የሰራነው ስለዚህ በጣም ኢዚ እና ሲምፕል ነው የፈለጋችሁት አመተ ምህረት ወደ ዳር ሊወጣ ይችላል መሃል ላይ ቁጥሮቹ ሊገቡ ይችላሉ ስለዚህ እናንተ እንትኑን ስጽፉ ፎርሙላውን ስጽፉ ማስተካከል መጠቀም ትችላላችሁ ማለት ነው ይሄ በጣም ይጠቅማችኋል ብዬ አስባለሁ ለዛሬ ያዘጋጀሁላችሁ እነዚህ ቪዲዮዎች ናቸው እነዚህን ቪዲዮዎች ከወደዳችሁ ላይክ ኮሜንት ማድረጋችሁን እንዳትረሱ ለሌሎች እንዲደርስ ሼር ማድረግ ትችላላችሁ ብዙ ቪዲዮዎችን ለመማር ለማግኘት ደግሞ ቪዲዮ ላይ ገብታችሁ በጣም ብዙ ሄይ ኳሊቲ ያላችሁ ቪዲዮዎች በጥሩ አቀራረብ የቀረቡ ቪዲዮዎች አሏችሁ ነዛን መጠቀም ይችላልላችሁ ማለት ነው ቻናሉን ሰፖርት ማድረጋችሁን እንዳትረሱ ስለአዳመጣችሁኝ እጅግ አድርጌ አመሰግናለሁ